አይደለም እኛ አይደለም ህክምና ማስፈልግ አይደለም። ከዛ በላይ ነው። እኛ ራሳችን ቆመን የምንሄደው የስነ ልቦና ህክምና ያስፈልገናል። ህጉ ላይ በቃ እኛም ህጉ ላይ ፎከስ የምናደርግበት ምክንያት በተቻለ አቅም መሰረታዊ ነገር ስለሆነ ነው። መሰረታዊ ነገር ነው። ስነ ልቦና ህክምና ያስፈልጋቸዋል፣ ሊመከሩ ይደገፉ እነኚህ ልጆች የምንለው መሰረታዊ ነገር ስለሆነ ነው። አሁን መጠለያ ቦታዎች ብንሄድ ቢያንስ አካላዊ ነገራቸውን የሚያስፈልጋቸውን ቢያንስ እነኚህ መልሰው ጥቃት አድራሽ ያደረሱባቸው ሰዎች መልሰው እንዳያገኟቸው መሸሸጊያ ቦታ ነው እንግዲህ መጠለያ ቦታ ላይ። ግን ስነ ልቦናቸውስ እንዴት ነው ብለን አስበናል። የዞሮ ዞሮ እኮ እነኚህ ልጆች ናቸው፣ እነኚህ ሰዎች ናቸው ወደ ማህበረሰቡ የሚቀላቀሉት። ህክምና አካላዊ ብቻም ሳይሆን የጭንቅላት ህክምናም ያስፈልጋል። ጤነኛ ሆነው የሚያደርጉትን ነገር በልቦናቸው ሆነው የሚሰሩትን ነገር እንዲያውቁ ራሳቸውንም እንዲያከብሩ ሰልፍ ሪስፔክት ሰልፍ ወልፍ እንዲኖራቸው ሁሉ ህክምና ያስፈልጋል። እና ይሄ ወንዶች ላይ ጥቃት ለማድረስ ነው፣ አባትን ለእንትን ለማለት ነው። እኔ ይቅርታ አድርጊልኝ፣ እንዲህ አይነት ጥያቄዎችን ማስተናገድም ያለብን አይመስለኝም። ምክንያቱም ከመስመር ነው የሚያስወጣው። ብዙ ተቃውሞች ሊመጡ ይችላሉ። ብዙ ተቃውሞች ሊመጡ ይችላሉ። እግዚአብሔር ረድቶን አንድ አይነት ለውጥ ለማምጣት ነው እንቅስቃሴ እያደረግን ያለ ነው። እንግዲህ አለወትሯችን እንደዚህ በላይ በምታገኙን ምክንያት እናንተን ለመለመን ነው። በተቻለው አቅም ሁሉም ሰው ያመዋል ይሄ ነገር፣ ሁሉም ሰው ሲሰማ ያለቅሳል፣ ያንገበግበዋል ቤቱ እና እስቲ አንድ ሆነን ሌላው ነገር ሁሉ እንዳለ ሆኖ አንድ ሆነን የተነሳንበት አላማ ነው። መቅደስን ጸደንያን ወይ ሌላ ሰው ተብሎ አይደለም። ጀስት ለዚህ አላማ ተብሎ አንድ ሆነን ይህንን ወረቀት እንፈርም፣ በተቻለን አቅም ጫና እናድርግ። በሌላው ዓለም ያው እንግዲህ አሁን ብላክ ላይቭ ማተርስ አሜሪካን ሙቭመንት ማየት እንችላለን። በሌላው ዓለም ህግ እስከ ማስለወጥ በጣም በአጭር ጊዜ ውስጥ ህግ ይለወጣል፣ በጣም በአጭር ጊዜ ውስጥ። ምክንያቱም አንድነታቸው የጠነከረ ስለሆነ አንተናነስ የሚባል ርዕስ ሳይሆን ጉዳዩ የጠነከረ ስለሆነ ብቻ። ለምሳሌ እነሱም ቻሌንጅ ነበረባቸው። ብላክ ላይፍ ማተርስ ሲሉ ሌላው ላይፍ ማተር አያደርግም ወይ? ለምንድን ነው ብላክ ላይፍ ማተርስ የምትሉት በሚል ያንን ለማስረዳት ራሱ ችግር ነበረባቸው። ግን ዴይ ኮንቲኒውድ አንድ ሆነው ህጎች እያስቀየሩ ነው ያሉት እና እኛም ሀገር እንደዚህ አይነት እንግዲህ ፈጣን የሆነ ለውጥ ባንጠብቅም ግን ቀጣይነት ያለው ትግል እስካደረግን ድረስ ህጉን የማናስቀይርበት ክፍተቶችን የማንደፍንበት ምንም ምክንያት የለም ብዬ አምናለሁ እና በተቻለን አቅም ይሄንን ወረቀት በመፈረም አንድነታችን እናረጋግጥ። ሌላ ከጎን የሚወሩትን ነገሮች ተዋቸው፣ ፎከስ አድርገን እዚህ ላይ ብቻ እንስራ፣ የተነሳንበት አላማ ላይ ለማለት ነው። እንግዲህ ዛሬ ወጣን አይደለ ጸድዬ? ከሌላ ምንም የምንለው ነገር የለም። እኛ ድምፅ ከማሰማት ውጪ አቅም የለንም። እንግዲህ በኛ ብቻ ለውጥ አይመጣም እና እባካችሁ ከጎናችን ሁሉ ፔቲሽን ይፈረም። በተለይ ደግሞ በጣም ምሺ ተከታዮች፣ በተለያየ ሶሻል ሚዲያ ብዙ ተከታይ ያላችሁ ሰዎች ይህንን ጉዳይ እባካችሁ አምፕሊፋይ አድርጉት፣ ድምፃችሁን እናንተ ማሰሙ። እስኪ እንግዲህ እንዳልሽው ፈጣሪ ይርዳን፣ ለውጥ ለማምጣት እንጥራለን። ያው እስቲ በተደጋጋሚ ሄኖክ 24ን አስገቢው የሚባል ጥያቄዎች አሉ። እስቲ ጸድዬ ወደ መጨረሻ ደግሞ እንገናኛለን። እስቲ ሄኖክ እናስገባው እና ከሱ ጋር ደግሞ ትንሽ አይተን እንመለስ። እስቲ እንየው። እሺ እሺ። አላገኘሁትም ሄኖክን።
ሄኖክን አላገኘሁትም። እንግዲህ በተደጋጋሚ እያላችሁኝ ነበር፣ ሄኖክን አላገኘሁትም። ስቴር ኬስት መጥቷል። ራንደምሊ እንግዲህ ያሬዶ እናስገቢ። ሄኖክ ግባ። የለም እንግዲህ ማንም የለም። ለማንኛውም ያው ሀሳባችንን ስ አምናት ሲኝ ሄኖክ ለማንኛውም ሀሳባችንን በተቻለን አቅም ለማስረዳት ሞክረናል። ብዙን ጊዜ ያው እንዳወራ ነው ቅድምም በተደጋጋሚ ያው ትንሽ የበዛ ነገር ሊመስል ይችላል ካምፔኑ። እኔ ግን ገና ነው አልበዛም የሚል ሀሳብ ነው ያለን። በቻልነው አቅም በደንብ እንሄዳለን። ሪኩዌስቶች በጣም እየመጡ ነው ግን ማየውን ሰ ቀስቲ እስቲ ልዩን አስገብቻታለሁ። ዛሬ የሴቶች ቀን እንዳትሉኝ። ወይ መቅኔ ልጅ ሀይ፣ እኔ ቆንጆ፣ እንዴት ነሽ? ሰላም ነው? ለመጀመሪያ ጊዜ ከኢትዮጵያ እንዴት ነሽ? ላይ ሰላም ነሽ? ሰላም። ጥሩ ነገር ነው እያደረጋችሁላችሁት። እንዴት ነሽ ልጅ? አንቺም በዝም አልልም ቲሸርት ሰርተሽ እንግዲህ ወጥተሻል፣ ተቀላቅለሻል፣ ዝም አልልም ብለሻል። እናመሰግናለን። በተቻለ አቅም እንግዲህ መሞከር ነው። እውነት ነው። እያየው ነበር ሌት ላይ የገባሁት፣ ግን ጥሩ ነው እያየው ነበረ ውይይቱ። እኔ ሁልጊዜ አንድ ነገር ሲሆን ያው የሚመለከተው አካል የሚባል አለ አይደል? ብዙ ጊዜ የሚመለከተው አካል ማን ነው ነው ማለት አንዳንድ ነገሮች ቶሎ አስቸጋሪ እና በጣም ቶሎ መደረግ ያለባቸው ነገሮች ይኖራሉ። የትኛውም ዓለም ላይ ስንኖር ሁሉ ነገር ስሙዝ ሆኖ አይደለም የሚኖረው፣ ግን ደግሞ ጊዜ ማስሸጫቸው ነገሮች አሉ። እኔ ቅድም ገጼ ላይ ነበር እና የህፃናት ልብ በቃ ህፃናት በዓለም ላይ ህፃናት ናቸው። የእውነት ህይወት ማን ነው? ህፃናት ናቸው። ምክንያቱም እኔ 10 ዓመት አስተምሬያለሁ ህፃናትን። እያንዳንዷ ተማሪ ትምህርት ቤት ሲመጣ ወይ ስትመጣ ከ4 ዓመት ጀምሮ ያሉትን እስከ 12 ዓመት ያሉትን ያስተማርኩት እና እያንዳንዱ ተማሪ አንዷ ሚስ ለሱ ብላ እንደምትመጣ ነው የሚያስበው። መጥተው አቅፈውሽ፣ ስመውሽ፣ አውርተውሽ በቃ ያሉበትን እያንዳንዷን ነገር ይነግሩሻል እና እንደዛ አይነቶቹ ልጆች መጉዳት የሚችል አቅም ያለው ሰው ምን አይነት ሰው ነው? ጸዲ ቅድም ያበር እና ሳይኮሎጂካልም ችግር ያለበት ሰው ሊሆን ይችላል። ማህበረሰቡ የትኛው ማህበረሰብ ነው እነዚህን ችግሮች እያመጣ ያለው? ሕክምና ያስፈልገዋል በቃ። እና አንድ እሱ ነው። ሁለተኛ ደግሞ ነገ ላይ አሁን እኛ በዚህ ወቅት ብዙ የሚረዱ ሰዎች አሉ። ብዙ አካባቢያችን ያለ ማአት ነገር አለ፣ ይህም ነገር ከመከሰት በፊት እና ለዛ ነገር መነሻው ምንጩ ምንድን ነው? ገባሽ? ሁሌ ያባለው እኔ ዶኔሽኖች ይደረጋሉ፣ የሚረዱ ሰዎች ሁሌ እየበዙ ይሄዳሉ። እና ማህበረሰብ ሲሰራ እነዚህ ኢኮኖሚያችንም እየተሻሻለ በመጣ መጠን ፕሮቴክት እንደረጋለን። ሰዎችም ማይንዳቸው ጥሩ እየሆነ በሄደ መጠን አንዱ ለአንዱ ከለላ ይሆናል። እኔ ግራኝ ነኝ ስጽፍ ሁሉ ነገር ስሰራ እና ጎረቤቱ ናቸው ይህን አስረው አሁን እንግዲህ ባይደገፍም ይህንን እጄን አስረው የአባቴ ጓደኛ በቀኝ እጄ እንድበላ ያደረጉኝ እንጀራ እያመጡ ምን ልልሽ ነው ብዙ ኮንትሪቢዩት የሚያደርጉ አባቶች አሉ፣ ጎረቤቶች አሉ። በጣም ጥቂቶቹ ናቸው ይህን ጥፋት እያደረጉ ያሉት እና መደረግ ያለበት ነገር በደንብ መደረግ አለበት እና የሚመለከተው አካል የሚባለው ደግሞ ማን ነው?
መቼ ነው ሲሆነ ነገር የሚደረግ? ሁላችንን የሚመለከተናል። ይሄ ሁሉም ሰው ነው። ለዛ ነው ዝም አልልም ያለው። እኛ ዝም አንልም ሳይሆን ዝም አልልም ብለን የወጣንበት ምክንያታችን የኔ ነው፣ የሁላችንም ነው፣ የግላዊ ነው። እኔ ነኝ በቃ የሚመለከተኝ፣ እኔ ነኝ ዝም አልልም ማለት ያለብኝ እና ዝም አልልም ያለውም ለዛ ነው። የሚመለከተው አካል ብሎ የለም በዚህ ጉዳይ ላይ። ምናልባት በህግ ማውጣት ወይ በሌላ ጉዳይ ሊሆን ይችላል እንጂ ይሄ ጉዳይ የሁላችንም ጉዳይ ነው። ይሄ በእያንዳንዱ ሰው የሆነ ሰው ሁሉ የሚመለከተው ጉዳይ ነው እና ቴንኪዩ ኒ ቆንጆ ባለሽበት ዝም አልልም ማስገኝ ሙቭመንቱ በደንብ ቀጥል ሳይ የሚሆን ውጤት ለማምጣት ጥረት እናደርጋለን። ያሬዶ 24 እንባ ፋሚሊ የሚባል አለ። ዶኔሽን እያደረግን ነው፣ ፕሮዳክቶቻችንን እያቀረብን። ትላንትና ራሱ እኔ ፕሮዳክቶችን አቅርቤ ከ800 ዶላር በላይ ተሽጧል። ያለንን ነገር እያመጣን ኤኒቲንግ፣ እውቀት ሊሆን ይችላል፣ ጉልበት ሊሆን ይችላል፣ ገንዘብ ሊሆን ይችላል። በቃ ሙዳዩን መሙላት፣ ከዛ በኋላ ለሚፈለገው ነገር የምናወቀው ነገር ሁላችንም አለን በቃ ተያይዘን ሁሌም በፖስት ማይንድ መሄድ ነው። ምክንያቱም ከግራ ከቀኝ ኔጌቲቭ ነገር ሁሌም ይመጣል። እንኳን እኛ ኢየሱስ ክርስቶስን በዚህ ተቃዋሚዎች ነበሩት። እያሰብን በቅንነት መሄድ ሁሌም ለፖዚቲቭ ነገር ስለሆነ ልጓማችን ባል ኦኬ፣ ቴንክ ዩ። እኔ ቆንጆ ተቆራርጦ ነበር። እናመሰግናለን በጣም በርችልኝ ባለሽበት። ቴንክ ዩ፣ እናመሰግናለን በጣም። የሁላችንም ጉዳይ ነው። ስልክ የገባ ቸግሮኝ ነው። በአንዴ ኦኬ መሳረች እሺ፣ ያው ሄኖክ እያስገባን ነው። ሄሎ፣ ሄሎ፣ የኮኔክሽን ችግር አለ መሰለኝ። የከፈተልኝ አይደለም። አልታይም፣ አልዳሰስም። ሄሎ፣ ሄሎ፣ ሄሎ። ወይ አይሰማም? አሁን እየመጣ ነው እየተቆራረጠ። አሁንስ? አሁን ጥሩ ነው። እንዴት ነሽ? ሰላም አምሻ፣ እንዴት ነህ? እግዚአብሔር ይመስገን የተመሰገነ ይሁን። ትያለሽ አጨናነቅኩ እኮ በቴክስት ሄኖክ 24 እየተባለ ያው እንደ ማንኛውም ሰው ሀሳብ ሼር ለማድረግ ነው የመጣሁት። ኔጌቲቭ የሆነ ሀሳብ ከሆነ እንዳይከፋሽ፣ ላይክ ፊልም ማድረገውን ነገር ነው የማንጸባርቀው። ሲጀመር የጀመራችሁት ካምፔን ላይ ችግሩ ምንድን ነው? ላይክ የሴቶችን መደፈር ብቻ ሀሳብ ነው ይዛችሁ የወጣችሁት። እዛ ጋር ስህተት ሰርታችኋል። ግብረ ሰዶም የተፈጸመ ምንድን ነው ያልከው? ያሬድ አልሰማሁህም ሄኖክ፣ የምንድን ነው ያልከው? ኖ ይዛችሁ የወጣችሁት ካምፔን ላይ ችግር አለው ሲጀመር ማለት ነው። እሺ፣ ምንድን ነው ችግሩ? ላይክ ችግሩ ምንድን ነው? እናንተ እያንጸባረቃችሁ ወይንም እያስተላለፋችሁ ያላችሁት ነገር ላይክ በሴቶች ላይ ብቻ አስገድዶ መደፈር እንዳለ እና የወንዶቹን ላይክ የህፃናቶቹን ወንዶች ከመቶ አንዱ 57ቱ ላይክ ግብረ ሰዶም ነው የተፈጸመባቸው። ያንን ነገር ማናችሁም ላይ አላየንም ስንታጸባርቁ። የመጀመሪያው እንደ ጥያቄም ባረግብሽ፣ ለምሳሌ ሴቶቹን መርጣችሁ እንደዛ ስትሉ ግብረ ሰዶም የተፈጸመባቸው ወንዶች ማን ነው ድምፅ የሚሆናቸው?
ላይክ ኖርማሉ ማህበረሰብ እንደው ቦታ አላችሁ ብዬ ገምታለሁ። አርቲስት ወይንም መውቀና ስላላችሁ የሁሉም ማህበረሰብ ድምጽ መሆን ነው ያለባችሁ ራይ አው ግን ይሄን እዚህ ጋር ላቋርጥህና እኔ ኢንስታግራሜ ላይ የለቀኩትን የመጀመሪያ ቪዲዮ አይተኸዋል? የትኛው? እኔ መጀመሪያ ራሴን ቀርጬ የስድስት ነው የሰባት ደቂቃ ቪዲዮ ለቄ ነበር። እሱን አይተኸዋል? የመጀመሪያው የዝም አይደለም ሙቭመንት የተነሳበት ቪዲዮ ማለት ነው። ኦኬ። መጀመሪያ የጀመረችው ጸደንያ መሰለችኝ ብቻ። ከዛ በኋላ ያው ተመሳሳይ ነገር ነው ያው ላይክ የምትሰሩት ማለት አንድ አይደለም? አይነት እያጸዳ ነው እንሂድ። አይደለም ይሄን አሁን ቪዲዮ ለምን መሰለ እንደዚህ አሁን ያነሳው ሀሳቡን በማንሳት ደስተኛ ነኝ፣ ግን እያጸዳ ነው እንሂድ። መጀመሪያ ሙቭመንቱን የዝም አይደለም ሙቭመንት የመጀመሪያ ቪዲዮ የለቀኩት እኔ ነኝ። ወደ 7 ደቂቃ የሚሆን ቪዲዮ ነው እና እዛ ላይ የወንድና የሴት ህጻናት መደፈርን እቃወማለሁ ተብሎ ነው የወጣው። ከዛ በኋላ አንድ ላይ አርቲስቶች እንዳለ ተሰብስበው የአርቲስቶች 30 ሰከንድ እና የአንድ ደቂቃ ቪዲዮ ተሰብስቦ ኤዲት አድርጌ ከ5 እስከ 6 ደቂቃ የሚሆን የጸዲን የመጀመሪያ ቪዲዮ አድርጌ ለቅቄው ነበረ። ወደ 5-6 ደቂቃ የሚሆን አንድ ላይ አርቲስቶች ተሰበሰቡበት ማለት ነው። እዛ ላይ አይተህ ከሆነ ሁሉም የሚለው የወንድና የሴት ህጻናት መጠቃትን፣ ድፍረትን፣ መደፈርን እንቃወማለን የሚል ነው። የሴት ብሎ የወጣ ሰው የለም፣ የወንድና የሴት ህጻናትን ነው። ለዛ ነው አሁን ቅድምም ስናገር የነበረበት ምክንያቴ ወደኋላ ሄዳችሁ አጣሩ ያደረግነውን ነገር ቪዲዮዎቹ አሉ። ሄኖክ ይሰማሃል? ሄሎ ወይ? አሁን ይሰማል? አዎ፣ ተቋርጠሽ ነው። ይሰማሃል ሄኖክ? ይሰማኛል፣ ይሰማኛል። መልካም። ስለዚህ እዛ ጋር ስንነሳም የተነሳ ነው የወንድና የሴት ህጻናቶች መደፈር ይመለከተናል፣ እኔ ዝም አልልም ብለን ጩኸታችን እናሰማ ብለን ነው እንጂ ሴቶችን ብቻ ነጥለን ያወጣንበት ቦታ የለም። አሁን የመጀመሪያ ላቋርጥሽ እና የመጀመሪያ ቪዲዮ አልሺ፣ ለምሳሌ ፕሬስ ኮንፈረንሱ ላይ አንቺና የተወሰኑ አባላቶች ሆናችሁ ኢቨን እዛ ላይ አልገለጻችሁም። ከእናንተ በኋላ የሚሰሩትን ቪዲዮ ትኩረቱ ላይ አስገድዶ መደፈር ነው። ኢቨን የተሳለው ሄኖክ፣ ምንም አይሰማም፣ ድምፅህ ይቆራረጣል። አይሰማም? አሁን አይሰማም ስትለኝ ሰማሁ። ከዛ በፊት ያወራኸውን ግን አልሰማሁህም። ወይ እስቲ ወጥተህ እንደገና ወይ ላስገባህ። አይሰማም። ከሄኖክ ጋር ጥሩ ውይይት ጀምረን ነበር። ኔትወርኩ ጥሩ አይደለም። እስቲ በድጋሚ ለማስገባት ልሞክር። እሺ ሄኖክ የለም፣ ኮኔክሽን ውስጥ የለም። ግን ያው እሱ ያነሳው ጥያቄ ሌሎች ሰዎችም ጥያቄ ሊሆን ስለሚችል ስንነሳም የተነሳ ነው የወንድና የሴት ህጻናት ጥቃትን አስገድዶ መደፈርን እንቃወማለን ብለን ነው። አላማችንም እሱ ነው። እስቲ ሪኩዌስት እየገባልኝ ነው። ከገባ ለሚቼክ ኦኬ ሄሪ ጋ እሺ ተደጋጋሚ አንተ ግን ብትገባ። ሄሎ። አቤት። ገብተሃል? ላይቭ ነህ? ላይቭ ነኝ እንዴ? እና ሄኖክ ልልክ የፈለኩት ነገር ምንድን ነው፣ ወደኋላ ሄደ ፖስት ያደረግናቸውን ነገሮች የሁላችንንም ማየት ትችላለን።
የወንድ ህጻናቶች መደፈርን አይመለከተንም አላለም። ሴቶች ላይ ብቻ ነው ፎከስ የምናደርገውም አላለም። የወንድና የሴት ህጻናቶች መደፈር ይመለከተናል። እኔ ዝም አልልም ብለን እንወጣ ነው። ስለዚህ አሁን አኪዩዝ ያደረግ ነገር ትክክለኛ አይደለም። እንደዛ አይደለም። ሴቶች ላይ ብቻ ነው ፎከስ ያደረግ ነው። እሺ ላቋርጥሽና፣ ኖርማሊ ላይክ ፐርሰናሊ እኔ ከአንቺ ጋር ጸብ የለኝም ከአይዲያሽ ጋር እንጂ አንተዋወቅም። በእርግጥ ግን አሁን ያልሽኝ የመጀመሪያው ቪዲዮ ብለሽ ወደኋላ መለስሽኝ እንጂ ነው። በፍጹም ያለበት ኔትወርክ በጣም ነው የሚቆራረጠው። ጉድ ሪሴፕሽን ያለ አይመስለኝም። ዋይ ተከስተ፣ ዋይ ተከስተ። አሁንስ አይሰማ አይሰማ? ኤኒዌይ ጸዲ ካለሽ አንዴ እስቲ ሪኩዌስት አድርጊኝ እና ሚቲንጉን ብንዘጋው ጥሩ ይመስለኛል። ሰዓቱን ትንሽ እየሄደ ነው። የሄኖክ ሪሴፕሽን በጣም ትንሽ አስቸጋሪ ነው። እየገባልን አይደለም ያለው። ጸዲ ካለሽ ሬዝ ብታደርጊ ጥሩ ነው። ወይም ደግሞ አይ ካንት ሲ ጸዲ ኤኒዌይስ ጸዲን አላየኋትም። አብረን እንድንዘጋ ነበር ያሰብኩት የነበረው አብረን ስለጀመርን። አይ ዶንት ሲ ሄር ሄር። ኦኬ ኤኒዌይስ ጥሩ ነገር ነው የተወያየ ነው። ትንሽ ያው የምድከምም ነገር አለኝ ረጅም ሰዓትም በዚህ ጉዳይ ላይ ቀኑ ሙሉ ስሰራ ነው ያልኩት እና ሌላ ጊዜ ደግሞ ተመልሼ እመጣለሁ። ለዛሬው እዚህ ላይ ባበቃ ጥሩ ይመስለኛል። ድንገት ጸዲን ካገኘው ብዬ ነው መሀል መሀል ላይ የማቋረጥባቸው ሪኩዌስት ይገባ። ኤኒዌይስ ጥሩ ውይይት ነው ያደረግነው። በቻልነው አቅም ነገሮችን እናስተካክላለን። አላማችን አንድና አንድ ነው። አሁንም ደግሜ መናገር የምፈልገው በወንዶችና ሴቶች ህጻናት አስገድዶ መድፈርን በመቃወም የተነሳ ነው። ለማንም አናዳላም። ሌላ አጀንዳም የለንም። ስለዚህ ይሄንን ነገር ትተን ወዲያ ወዲህ የምንለውን ነገር ትተን በደንብ ፎከስ አድርገን የእነዚህን ህጻናቶች ጩኸት እንስማ፣ እንታደጋቸው። የምሬን ነው የምለው። በጣም ያማል። አደባባይ ላይ ለማውጣት የሚያሳፍር ብዙ ነገሮች አሉና እባካችሁ ስንጩህ እመኑን። ሌላውን ነገር ለጊዜው እንተው ነው የምለው። ሰላም ያደርግልን። ሰላም እደሩ።